ጭንቅላቱ እንዳይነካ አግዙ አግዙ። እዚህ ጋር እንሰራ ተባ ግሬን ካሰረሽ ይካ ታክ ግሉኮስን ስታው እዛ ስቀለው ዳ ከእናንተ ፓስተር ከእናንተ አንድ ሜክ ሰው ይኖራል ባለቤቱ ነች። አዎ ባለቤቱ ነች። እሺ ዳጊ ወረቀት ጻፉላችሁ፣ ወረቀት ጽፈውላችሁ። ሰላም እንዴት ናችሁ? የክርስቶስ ወንጌል ቤተክርስቲያን ዋና መጋቢ ነኝ። ስሜ አስቴር ይባላል። የተወለድኩትም እዚሁ አካባቢ ነው፣ እዚሁ ቸርቹ አካባቢ ነው። የዚሁ ሰፈር ልጅ ነኝ። ስሜ ያሽቻለች ታመነ እባላለሁ። ዘማሪ ሳሙኤል እባላለሁ። ፓስተር ሙሉ አለም አሰፋ እባላለሁ ከተልእኮ ዕለት ወንጌል ቤተክርስቲያን። ትላንትና መጋቢት 25 2014 ላይ እግዚአብሔርን ቃል ተምረን በመጨረሻው ሰዓት ላይ ኦልሞስት ወደ 6 ሰዓት ከ45 አካባቢ ላይ ፕሮግራም ጨርሰን ልንወጣ ስንል ከየት የመጣ ነው ማይባል የማናቀው ከዚህ በፊት ከኛ ጋር ግጭት ያልነበረው ከኛ ጋር ምንም አይነት ቅራኔ ያልነበራቸው ሰዎች ከ30 የሚበልጡ ሰዎች በድንገት ወደ ጉባኤ ውስጥ መጡ። እንደምትመለከቱት እንደዚህ አይነት ውድመት ቤተክርስቲያኒቱ ላይ አካሄደዋል። እንደው ከዚህ ከቤተክርስቲያኒቱ ንብረት ላይ ከማውደም ባሻገር በጣም እዚህ ቤተክርስቲያን ላይ የሚያገለግሉ የሁለት የቤተክርስቲያናችን አገልጋዮች ደግሞ 5 ቅዱሳን አባላት እንዲሁም ደግሞ አንድ ኢንስፔክተር አሁን በአዲስ አበባ ፖሊስ ሆስፒታል ነው ያለው በሜክሲኮ ማለት ነውና እንደዚህ ነው ልንለው የማንችለው ውርጅብኝ ነው በድንገት የመጣብን። ያው የነበረው ነገር በጣም ከባድ ነበር። ማለት ፕሮግራሙ የጨረስን አካባቢ ነው የሆነ የድንጋይ ድምጽ ሰማን ሁሌም ስለነበር እና እንደዛ አይነት ስሜት ነበር የመሰለን። በወቅቱ ምንም እንዳለ ምንም ነገር የምናውቀው ነገር የለም። ያው አምልኮ አምልከናል፣ ቃል እየተማርን ነበረ። ስለዚህ ወዳኝ የምናውቀውም ነገር የለም፣ ምንም የነበረ መረጃም አልነበረም። እና ሌላ ጊዜም ደግሞ የሆነ የሚጠጡ ሰዎች የሚወረውሩ ድንጋይ ነበረ። እንደዛ ነው ሁሉ ህዝቡ ያስበው፣ እንደዛ ነው። ከዛ ግን ከሆነሽ ደቂቃ በኋላ በጣም በሩ በኃይል ተከፍቶ በቃ ከአስፋልት ወደ ውስጥ በጣም ብዙ ድንጋይ ነበር የሚወረወር። ማለት መቋቋም የማትችለው ማለት ነው፣ ልታየው የምትችለው ነገር አይደለም። እና በጣም ይወረውሩ ነበር። በቃ መጨረሻ ላይ አልፎ ድንጋይ ወደ መድረክ ደርሶ እሱን እየመታ ምናምን ሲሆን በቃ ሁሉ በድንጋጤ ምንገባበት ምንወጣበት ምን ያጣ ነው። እና በቃ ግራ ሲገባን መድረክ ላይ ሆነ ያው መጣ ድንጋይ ኃይል መጣ መጣ መጨረሻ
ፑልፊት ተሰር ሆነን ብዙ ነበርን። ወደዛ ማለፍ እንል ለማለፍ እንል የለም ወደ ቢሮ እንኳን ለመግባት ስንል ተቆጣጥረውታል ገብተዋል ወደ ውስጥ። ወደፊት ለፊትም በቃ ምንም አማራጭ የለም የወረወሩ። ከዛ ግን ዱላ የጨመረን የመጣው የድንጋዩ መወርወር ማለት ነው። ከዛ በኋላ የሆነው ነገር ማንም ሰው መግለጽ አይችልም። ራስን ለማሸሽ ነው የሮጥን የነበረው። ግን ያው ማምለጫ በጣም ጠበብ ያለ ነገር ስለሆነ በጣም ብዙ ሰው ነው የተፈነከተው፣ በጣም ብዙ ሰው ነው የተመታው። እናቶች አሉ፣ አባቶች አሉ፣ ህፃናት ነበሩ እና አንድ በአንድም እየቀረቡ በጣም እየተማቱ ነበር በዱላ በድንጋይ። የሚወረወሩት ድንጋዮች አንድ ግለሰብ ለመወርወር የማይጠቀማቸው በጣም ትልልቅ ድንጋዮች ነበር እያነሱ ህዝቡ ላይ ሲጭኑ የነበረው። ህፃናትም ልጅ ነበረች አንድ እርግጠኛ አንድ ሴት፣ ሌላው ህፃናት ጓሮ ነበር ያለው እና በዛ ያቋረጡ ሾልከው የሄዱ ቆርቆሮ የቆረጣቸው ምናምን አሉ። ማለት እርስ በራሱም የተመታታለ እና ከቤተ ክርስቲያናችን ደግሞ አባል ከሆነው ከኢንስፔክተር መኮንን ሞኬ ይባላል። እሱን አናቱን ኦልሞስት በጣም ብዙ ቦታ ነው የፈነከቱት። አሁን በአዲስ አበባ ፖሊስ ጤና ጣቢያ ውስጥ እየታከመ ይገኛል። እና የቤተ ክርስቲያናችን አንድ ሴት ሽማግሌም ልክ እንደዚሁ እንደዚህ አይነት ጥቃት ደርሶባታል። አናቷ ተሰፍቷል። የቤተ ክርስቲያናችን ዘማሪ ላይ እዚህ ከአይኑ ስር ላይ ተመቷል። እሱም ወዲያው ሕክምና ተደርጎለታል። ሌላ አንዲት ሴት አናቷ ተሰፍቷል። እንደገና ደግሞ ያው ገብተው ወንበሩንም በቃ በእግራቸው እየረገጡ ነበር እናንተ ሲሉት። ስፔሻሊ ሳጅኑን የመቱት አመታት በጣም ያስጠላ ነበር። መጀመሪያ መተውታል፣ ወደቀ። ከወደቀ በኋላ ድንጋይን አንስተው ላው ላይ ጣሉበት እና በጣም ይዘገንን ነበር። ከዛ ግን ከፊቴ የነበረው ልጅ ወንበር ይዞ የተከላከለ እንዲህ ለመታጠፍ ስል እንትኑ ማለት በጣም ትልቅ ኮብልስቶን ነው፣ ግርግዳውን ነጥሮ ተመልሶ እዚህ መሀል አናቴ ላይ በቃ መታኝ። ከዛ በጣም ብዙ ደም ነው የፈሰሰኝ። በጣም በቃ እኔ ይህንን ጉዳት የደረሰብኝ በቃ ሄደዋል ብዬ ነው ሄደዋል ብዬ ልክ ወደ ቢሮ ገብተዋል መሰለኝ፣ ወደ ቢሮ መስመር ገብተው ነበር መሰለኝ። ከዛ ሲመለሱ እኔ ወደ ውስጥ ለመግባት ነው እነሱም ያው ተለያይተን ነበረ። እነሱም በቃ ፍለጋ ወደ ውስጥ ልገባ ስል እንዳውም ሶስት ናቸው ልጆቹ ማለት ነው። በቃ አንዱ የያዘው ዱላ ጭንቅላቴ ላይ ያሳለፈው፣ ከዛ አንዱ በጥፊ ምናምን በቃ መቱኝ። ድንዝዝ ነው ያልኩት እኔ አላቅም። ሶስተኛው ደግሞ የሆነ እንትን ድንጋይ ላይ ተሸክሞ መጣ፣ ሶስተኛ ማለት ነው። በቃ ብቻ እንደምንም ተሯሯጥ። በወቅቱ ምንም አልመሰለኝም፣ ያው ደሙ ይወርዳል ሲወርድ ነው ማየው እንጂ ምንም ነገር አልመሰለኝም። በዛኛው ደግሞ በፀጉር ቤት ቅያሳ አለ ቀጭን መንገድ፣ በሱ ገብቼ ወደ ቢሮ ገባሁ። ድንገት ደግሞ ድንጋይ አይኔ ላይ አርፎ እኔ ላይም እንደዚህ አይነት አደጋ ደርሷል። ጊዜው በጣም ያስፈራ ነበር እውነት ለመናገር። እዛ ሰላም ነው ብለው ነው የእግዚአብሔርን ቃል ለመማር የመጡት እና እንደዚህ አይነት አደጋ ሲደርስ ደግሞ ይረብሻል ውስጥን እና በጣም የተጎዱ አጠገቤ የተጎዱ እናቶች ነበሩ። አጠገቤ የተጎዳ ወንድም ነበረ። እኔም ደግሞ እንደዚህ ተጎድቻለሁ። በጣም ያሳዝናል ነገሩ እና ብዙ ልጆች ናቸው የተጎዱት። እንደኔ ከኔ ጋር ቤጂንግ ወደ ስድስት ሰዎች ነበርን። አይናቸው የተመታ አለ፣ ወገቧ የተመታች ልጅ አለች። አንድ ደግሞ እንደኔ አናቷ እንደ የተሰነጠቀች ልጅ አለች። አንድ ወንድም ዶክተር ነገር ነው፣ እሱም አናቱ ተመቷል። በጣም ግን ይሄ ሳጅን ፖሊሱ በቃ ወደ ስድስት ምናምንን እዛ የነበር ነው እና በጣም ዘግናኝ ነው ማለት መግለጽ አልቻልኩም። የሚገለጽ አይደለም የነበረው መወርወር። ከዛ ግን ከውጭ ወደ ውስጥ እየገቡ መጡ። በጣም ብዙ እቃ ሰብረዋል፣ በጣም ብዙ እቃ ተመቷል። ያው ቸርቹም ተገነጣጥሏል። ሰው ለማምለጥ እየገነጠለ ነው የወጣው። ጊዜው በጣም ያስፈራ ነበር እውነት ለመናገር። እዛ ሰላም ነው ብለው ነው የእግዚአብሔርን ቃል ለመማር የመጡት እና እንደዚህ አይነት አደጋ ሲደርስ ደግሞ ይረብሻል ውስጥን እና በጣም የተጎዱ አጠገቤ የተጎዱ እናቶች ነበሩ። አጠገቤ የተጎዳ ወንድም ነበረ። እኔም ደግሞ እንደዚህ ተጎድቻለሁ። በጣም ያሳዝናል ነገሩና
ምንም አናቀም እኛ በቃ ፕሮግራም ላይ ነን ምንም ያለ ነገርም አልሰማንም ከተማሉ ይም ረብሻ ይኖር ምን እኛ ምንም እናቀው ነገር የለም በቃ ፕሮግራም ላይ ነን ያለነው ከዛ ነው ግን ያው አንድ አንዴ ስለሚመታ ቸርች ላይ ድንጋይ እሱ ነው የመሰለን በቃ ልንጨርስ አካባቢ ነው ኳሲን ኖርማል ነው ጻጣል ሁለተኛም ሲወራ ከዛ በሶስተኛው ወደ ውስጥ ነው ድንጋይ ከዛው ያለ ህዝቡ ወደ ፓስተር ወደ አለበት ወደ መድረኩ ላይ ነው የመጣ ከዛ በኋላ የሆነው መግለጥ አትችልም አባውቱ ያለው ነገር ይሄ ነበርና የምናቀው ጉዳይ ነበርም እኛ ትክክለኛ እግዚአብሔርን ቃል እየሰማን ነበር እንጂ ሌላ ምንም የምናቀው ነገር አልነበረም ይሄን ነው የዚ የጥሉና እንደዚህ አይነት ውርጅብኝ የመምጣቱ ምክንያቱ ከኛ ጋር የማይገናኝ ሌሎች አካላቶች የፈጠሩት ግጭት ሌሎች አካላት ያልተስማሙበት ጉዳይ ነው እዛ ተጋሽተው እዛ አውድመው ቀጥታ ወደዚህ ነው እንግዲህ ሬሳ ይዘው እየጨፈሩ ይዘው የመጡት እና ባላወቅ ነው ሰዓት ነው እንዲያን ነገር የተፈጠረው እቺ ቤተክርስቲያን እዚህ አካባቢ ላይ ያሉ ሰዎች በጌታ የሆኑም የማያምኑም ሰዎች የሚያውቁት ጉዳይ ነው አብዛኛው ውሃ ከዚህ ቤተክርስቲያን ነው የሚቀዱት እዚህ አካባቢ ያሉ ሰዎች በብዙ አይነት ማህበራዊ ጉዳይ ላይ ድግስ ሲኖራቸው ምርቃት ሲኖራቸው የተለያየ ፕሮግራም ሲኖራቸው ወንበር ሰጥቼ ከጎናቸው ነው የምቆመውና ምንም አይነት ከዚህ በፊት የግልም የሆነ ደግሞ እንደ ቸርችም ምንም አይነት ጸብ አልነበረም ይሄ ግን እንዴት እንደሆነ አላውቅም ምክንያቱም እንደሆነ አላውቅምና እኔም ቅዱሳን ተባብረው ነው በዚህ ጋር በአጥር ላይ አጥሩን ገንጥለውት በአጥሩ ውስጥ ያወጡኝ መውጣት የማይችሉ ጻናት የቤተክርስቲያናችን አባል የሆነ ደግሞ አንድ ዶክተር ሚስቱ እሱም ልጆቹም ናቸው የተመቱት ሚስቱ አይኗ ተጎርቷል ጻኗ ላይ እንደዛ የታቀፈች ጻን ላይ ራሱ ዶክተር እዚህ ጋር በጣም ተመቶ እንደዚህ አይነት ሁኔታ ላይ ነው ያለን በጣም ከባድ ነበር ይሄን ነበር እነሱ ምንም መንሹን አናቀም በቃ ከደጅ ዘለው ነው የገቡት ምን ይፈጠር ምን ይሁን እኔ እርግጠኛ ነኝ ሌላም ሰው የሚያቀ አይመስለኝም ኔም አቀውም የሰማነው ነገር የለም በቃ ድንገት ነው የገቡት በቃ ይሄ ነበር የነበረው ነገር እኔ እዚያ አናቴ ላይ እዚህ መሀል ላይ ነው አዎ ቤጂንግ ነው እዛ ነው የተሰፋሁት እዛ ነው በጣም ብዙ ደም ነበር የፈሰሰኝ እጄም እዚህ ላይ ድንጋይ ተመትቻለሁ ሰውነቴ ላይ አለ ብዙ የተመታሁበት ቦታ አለ እኔ እዚህ ላይ ነበር ፎከስ ያደረኩት አሁን ዛሬ ነው እያደር ሲመጣ ስሜቶቹን ሳየው ሰውነቴ ሳ ብዙ ቦታ ተመትቻለሁ እዚህ ላይም ትልቅ ድንጋይ ነው የምታይ እዚህ ላይም አለ አሁን ሲነጋ ያየኋቸው ስሜቶች ማለት ነው እንደዛ ነበር የነበረው ነገር ይህን ይመስላል በጣም ከባድ ነው ጭንቅላቴ ነው አዎ ተሰፍተዋል አሉ ሰፍተውታል ሰፍተውት ነው ያሸጉት እና በቃ የሆነ የመጠጠት ነገር በጣም ያዞረኛል እና የሆነ በቃ ይህን እንትን ይለኛል የተሰፋ ቦታ በቃ እኔ እንደ ቀላል ነው መሰለኝ ታውቃለ ሲመታኝ በቃ ተሰውሮብኛል ምንም እንደሆንኩ ማለት ነው ያው እዚህ ጋር መጥተውኛል አሁን ሲቆይ ነው የተሰማኝ እዚህ ነው መሰሪው እዚህ ነው የምንሰራው ሻይ ቡና ነው የምንሰራው ስራ ቦታ ነው አሁን በዚህ ምክንያት እየሰራሽ አይደለም ዛሬ ያው ዘግተናል እንግዲህ ያው የህመሙ ስሜት እስከ እንትን እስከሚልኝ ድረስ አልሰራም እየተፈራ እንደዚህ አይነት ሁኔታ ላይ ነው ያለነው
እና እንደው መንግስትም ደግሞ የኢትዮጵያ የወንጌል አማኞች ቤተክርስቲያን በዚህ ጉዳይ ላይ ዝም መባል ያለበት ጉዳይ አይመስለኝም። የሆኑ ግለሰቦች ከሆነ ግለሰቦች ጋር ሲጋጩ የሆነ ቸርችን እየሄዱ የሚያወድሙ ከሆነ በሚቀጥሉ ዘመናት ላይ ለማገልገል አቅም እንድናጣ ስጋት እንዲኖረን ነው የሚያደርገው። እና የኢትዮጵያ የወንጌል አማኞች ቤተክርስቲያን በሙሉ ይሄንን ነገር ማውገዝ አለባቸው፣ መቃወም መቻል አለባቸው። እንዲሁም ደግሞ የኢትዮጵያ መንግስት ራሱ ማለት ነው። እና ከዚህ አቅጣጫ በጣም ጥንቃቄ ቢደረግልን ደስ ይለኛል። ለሚቀጥሉት ጊዜያቶች ለማምለክ እንኳን አሁን እንደምትመለከቱት የፊታችን አርብ ዕለት ፕሮግራም አለን። አርብና እሁድ ላይ ወንበሮች አብዛኛው ወንበሮች ወድመዋል፣ ኪቦርድ ተሰብሯል፣ ስፒከር ተመቷል፣ ሚክሰር ተመቷል። ምናልባት ቪዲዮ ላይ የምታዩት ነገር ይሆናል። የፊታችን አርብና እሁድ ላይ ያለው ፕሮግራም እንዲስተጓጎልብንም አንፈልግም። ከንብረት አንጻር ብቻ ሳይሆን አርብ ዕለትስ መተን እዚህ ለማምለክ ምንድን ነው የሚያስተማምነን? እንደዚህ አይነት ነገር ቢደገምብንስ? ድጋሜ ቅዱሳን ቢጎዱስ? እና መንግስት ይህንን ጉዳይ ዝም ማለት ያለበት አይመስለኝም። እና በዚህ በተፈጠረው ነገር በጣም አዘን ተሰምቶኛል፣ በጣም አዝኛለሁ። እንደዚህ አይነት ውርጅብኝ በአንድ ተቋም ላይ በወንጌል አማኝ ላይ ህዝብ ባለበት ቅዱሳን በተሰበሰቡበት እንደዚህ አይነት ውርጅብኝ ተገቢ ነው ብዬ አላምን። እና ከዚህ አንጻር ያለውን ይህንን ግልጽ ለማድረግ እፈልጋለሁ። የኢትዮጵያ መካነ ኢየሱስ ቤተክርስቲያን ላይም እንደዚህ አይነት ጥቃት፣ ተመሳሳይ ጥቃት ደርሶባታል። እዛቸው ባለው ጉዳይ ላይ ከዛ ነው ወደዚህ መጥተው እንደዚህ አይነት ጉዳይ ያደረጉት። ምንም አይነት ከኛ ጋር ንክኪ የሌላቸው ግለሰቦች ናቸው ይህንን ያደረጉት። በወረዳችንም ሆነ ከፖሊስ ኮሚሽን ጋር እስከዛሬ ረጅም ስራዎችን አብረን ሰርተናል። ከወረዳው ጋር ቢሆን ከፖሊስ ኮሚሽንም ጋር ቢሆን ማለት ነው። ሮንድ እንኳን ሲታዘዝ የቤተክርስቲያን ሰዎች ወደ 5 ሰዎች ተመድበው ሮንድ እንዲወጡ ይደረግ ነበር። ወረዳው ከጎን ቆሙ፣ ባለንታይም ከጎን ንቆም ነበር። ግን ለምን እንደዚህ እንደሆነ አላውቅም። ይህንን ማለት እፈልጋለሁ። አዎ፣ ከዚህ ቀደም አገለግልበት የነበረው ቤተክርስቲያን የሙሉ ወንጌል ቤተክርስቲያን ላይ አገልግያለሁ። ለረጅም ጊዜ እዛ በማገልገል ውስጥ ቆይቻለሁ። ከዛም በኋላ እግዚአብሔር ራዩን ሰጥቶኝ በጣም በሰላም ከቤተ ክርስቲያን መሪዎች ጋር በመመካከር ከነሱ ጋር በመስማማት ነው ወደዚህ ጋር ፕላንት ያደረኩት። ወደ 8 ዙር እስካሁን አስጠምቀናል። እግዚአብሔር በዚች ከተማ ላይ እያበዛን ነው። ትልልቅ ስራዎች እየተሰሩ ነው። ስፔሻሊ ምናልባት የፌስቡክ ገጻችንን ተመልክታችሁት ከሆነ በወንጌል ስርጭታችን ላይ በጣም ብዙ ሰዎች ጌታ ኢየሱስን ተቀብለዋል። ወደ ቸርች እየመጡ ብዙ ሰዎች ንስሐ እየገቡ ነው። ሰይጣን በዚህ ጉዳይም እንደተቆጣ እንደተናደደ እንደዛ ነው ማስበው። አጋጣሚ በጣም ከባድ ነገር ነበረ። ምክንያቱም ያልታወቁ ሰዎች መጥተው ድንገት ነው ጥቃት ያደረጉት። እንደምታዩት ማንኛውንም ቤተክርስቲያኒቷ የምትጠቀምበትን ማቴሪያል ሁሉ አፍርሰዋል። ብዙ ጉዳት ነው ያደረሱት። እንደገናም ደግሞ የአካል ጉዳት የደረሰባቸውም የቤተክርስቲያኑ ምዕመናን አሉ። ነገር ግን ከዛ ባለፈ ደግሞ ስጋት ላይ ሁሉ እስኪጥል ድረስ የተፈጠረ ነገር አለ። በዚህ አጋጣሚ መናገር የምፈልገው ነገር አንድ ነገር ነው። ሁልጊዜም በወንጌል አማኝ ላይ እየተፈጠረ ያለ ነገር በየዓመቱ አዳዲስ ነገር እያየን ያለ ነው እና ይሄ ደግሞ እንደ ቤተ እምነት መሪ የሚያስኬድ ነገር አይደለም እና እያንዳንዳችን በዚህ ጉዳይ ላይ ሆ ብለን መነሳት መቻል አለብን። ይህን ነገር ማውገዝ መቻል አለብን። ምክንያቱም በየጊዜው እየተደጋገመ ከሄደ ነገ ላይ ለትውልዳችን እንኳን ልንሰራ የምንችለው ነገር ዋስትና አይኖረን። ስለዚህ መሆን ያለበት ነገር ትልቁ ነገር የተፈጠረውን እውነት ማውገዝ መቻል አለብን። እዚህ ጋ የኔ ቸርች ነው፣ እዛ ጋ እኔ ጋ አልደረሱብኝ የሚባል ጉዳይ ሳይሆን እንደ አንድ ቤተክርስቲያን ካልተነሳን በስተቀር ነገ ላይ ቀጣይነት ሊኖረው ይችላል። ስለዚህ ማድረግ ያለብን ነገር ምንድን ነው? ሁላችንም በወንጌል አማኝ ውስጥ ያለን ሁላችንም ይህን ነገር ሲሪየስሊ ማውገዝ መቻል አለብን። የጠፋው ነገር ሊጠፋ ሊተካ ይችላል፣ ግን በዚህ አጋጣሚ በተነሳው ነገር ደግሞ ሌላ ቦታ ላይ የሰው ነፍስ ሁሉ ጠፍቷል።
ያ ደግሞ በጣም ያሳዝን ከምንም በላይ ንብረት በንብረት ሊተካ ይችላል። ነገር ግን የሰው ነፍስ መጥፋቱ ደግሞ ሌላ ኬዝ። ስለዚህ እባካችሁ የኖርን ያለነው አንድ ሀገር ላይ ኢትዮጵያ የምትባል አንድ ሀገር ላይ ያለችንና ሁላችንም በወንጌል አማኝ አብያተ ክርስቲያን ካውንስል ውስጥ ያለን ሁላችንም በአንድ ህብረት መነሳት መቻል አለብን። አንድ ስንሆን ማንም ሰው አይችልምና በዚያ ልክ ያንን ነገር ወደዚህ ነገር ወደዚህ ህብረት መምጣት መቻል አለብን። ሌላው ደግሞ ያው እንደምታዩት እዚህ አካባቢ ትላንትና የተፈጠረው በጣም አደረ። እንዲሁም ደግሞ አንደኛውን እስከ 3 ሰዓት እስከ ምሽቱ 3 ሰዓት ድረስ አብሬው ነበርኩኝና በቅርበት ከሌሎች የቤተ ክርስቲያን መሪዎች ጋር በመተባበር ይዘነው የሄድነው ከዚህ ከቤጂንግ ሆስፒታል ወደ ዛ ሜክሲኮ አካባቢ በሚገኘው የድሮ ባልቻ ሆስፒታል አሁን የአዲስ አበባ ፖሊስ ሆስፒታል ላይ እየታከመ ነው ያለው። በጣም ከፍተኛ ጉዳት የደረሰበት እሱ ነው። ምክንያቱም ዛሬ ጠዋት ራሱ ሰርጀሪ እየተሰራ ነው ያጥንት መሰንጠቅ ስላጋጠመው ማለት ነው። ይሄ ሁሉ እንግዲህ ሆኖ ምንም ናታቸውን በማይታወቁ ነው። ስለዚህ ፐርፐዝሊ ቸርችን እያጠቁ ስለሆነ እየተፈጠረ ያለውን ነገር ደግሞ ማህበረሰቡ በደንብ አድርጎ ተመልክቶ ለዚህ እውነት መቆም መቻል አለበት። ሁለተኛ እንዳይደገም መንግስትም በዚህ ጉዳይ ላይ ጣልቃ እንዲገባ ማሳሰብ ፈልጋለሁ። እኔም እንደ አንድ ቤተክርስቲያን መጋቢ ይሄን ነገር እንዲደገም አንፈልግም፣ ከዚህ በኋላ እንዲቀጥል ስለማንፈልግ ማለት ነው። ስለዚህ በነገር ሁሉ የእግዚአብሔር ቤተሰቦች በአንድ እውነት ላይ መቆም መቻል አለበት። የኛ አልተነካም የእናንተና ነው የምንለው ነገር አይደለም። ሁላችንም ለትውልድ ለእግዚአብሔር ዓላማ ስለምንሰራ የእግዚአብሔር መንግስት ስራ አስፈጻሚዎች እስከሆነን ድረስ ለእግዚአብሔር መንግስት ለወንጌል እውነት መቆም መቻል አለብን እና ምን እንደምላላቅ እግዚአብሔር ግን ይፈርዳል። ግን እውነታውን ደግሞ ለሰዎች ማስገንዘብ ስላለብኝ ነው። ጌታ ኢየሱስ ይባርካችሁ።